ሰላም እንዴት ናችሁ? ሁላችሁም በእያላችሁበት ሰላም ይድረሳችሁ። እንደተለመደው ሰላም ብያለሁ። በዛሬ ቪዲዮ ደግሞ ይዤላችሁ የቀረብኩት ስለ ውሃ ነው ወይም ወተር። በዚህ ቪዲዮ ወይም ደግሞ በዚህ ውይይት ውስጥ ውሃ ማለት ምን ማለት ነው ወይም ደግሞ ውሃ ኬሚካል ኮምፖዚሽንስ ኦፍ ወተር እና አጠቃላይ የውሃ ባህሪያት ወይም ደግሞ ስፔሻል ፕሮፐርቲ ኦፍ ወተር የምንለው ውሃ ከሌሎቹ ሞለኪውሎች ወይም ደግሞ ኦርጋኒክ ሚሆን ኢንኦርጋኒክ ሶልቨንቶች የተለየ የሚያደርጋቸው ባህሪያቶች የተለየ የሚያደርገው ባህሪያት አሉ። እነዚህ ባህሪያቶች ምንድን ናቸው? ምን አይነት ሮል ወይም ደግሞ ፋንክሽን አላቸው የሚለውን እናያለን። ሶ ሌትስ ሙቭ ቱ ታት ኦፍ ዘ ዲስከሽን። ሶ ዚስ ኢዝ ወተር ወይም ደግሞ ውሃ ነው። ቤዚካሊ ስለ ውሃ ጥቅም እንደሚታወቀው ውሃ በጣም ብዙ ጥቅሞች ነው ያሉት። ኦልሞስት የውሃን ጥቅም ሁላችንም የምናውቀው ነው። ነገር ግን ወደ ሜን ወደ ምንላቸው ነገሮች ስንሄድ ምንድነው ኦልሞስት ዘ ቦዲ ኮምፖዚሽንስ ኦፍ ኤቭሪ ኦርጋኒዝም የማንኛውም ኦርጋኒዝም ቦዲ ኮምፖዚሽን ከሌሎች ሞለኪውሎች ኦርጋኒክ የሚሆኑ ኢንኦርጋኒክ ሞለኪውሎቹ ጋር ስናወዳድር የውሃ ኮምፖዚሽኑ ሃይ ነው። ይሄ ማለት ለምሳሌ ኦልሞስት ከ70 እስከ 95% ኦፍ ዲ ቦዲ ኦፍ ዲ ኦርጋኒዝም ኢዝ ኮምፖዝድ ኦፍ ዳት ኢዝ ወተር። ስለዚህ ኮምፖዚሽናቸውን ስናይ ውሃ ነው። ለምሳሌ የሰውን ብናይ ኦልሞስት ከ60 65 60 አንዳንዶቹ 70 ይላሉ። ዛት ሚንስ ቤዝድ ኦን ዲ ዲፈረንት ሪፈረንስ። ስለዚህ 70% ኦፍ አወር ቦዲ ዛት ኢዝ ኮምፖዝድ ኦፍ ኢት ኢዝ ወተር ኤንድ ቤዚካሊ 99% የሚሆን ውሃ ኮምፖዚሽን ያላቸው ኦርጋኒዝሞች አሉ። ስለዚህ ምንድነው ኦልሞስት ዘ ማጆሪቲ ኦፍ ዘ ሊቪንግ ኦርጋኒዝም ኦር ሞስት ኦርጋኒዝም ኢዝ ዛት ኢዝ ቤዚካሊ ዴር ቦዲ ኮምፖዚሽን ኢዝ ሃይሊ ኢት ኢዝ ፊልድ ዊዝ ዛት ኦፍ ወተር። ስለዚህ ውሃ ደግሞ ኦልሞስት ለማንኛውም ለሴሎቹ አክቲቭ ለሆነ ሴል በጣም ኢምፖርታንት የሆነ ወይ ያለው እዚህ ጋር እንደምናየው ለአሴስቲክ ወይም ደግሞ ለሪክሬሽን ፐርፐዝም ያገለግላል። ስለዚህ ላሊ ወተር ስንል ኬሚካል ፎርሙላው የወተር H2O ነው። ስለዚህ ከሁለት ሃይድሮጅን እና ከአንድ ኦክሲጅን የተሰራ ነው። ቤዚካሊ ሃይድሮጅን እና ኦክሲጅን እዚህ ጋር በምናየው መንገድ ቦንድድ የሚሆኑት በሃይድሮጅን ቦንድ ነው። ስለዚህ ኦክሲጅን የምንለው ሎን ፔር ወይም ደግሞ ፍሪ የሆነ ኤሌክትሮን ስላለው ዛት ሚንስ ዘ ሼፕስ ኦፍ ዲ ወተር ሞለኪል ቢካምስ ዛት ኢዝ ቤንድ ያደረገ ወይም ቪ ሼፕ እዚህ ጋር እንደምናየው ቪ ሼፕ የሆነ ነው። ስለዚህ በሃይድሮጅን እና በኦክሲጅን መካከል ያለው ቦንድ ሃይድሮጅን ቦንድ ይባላል። ስለዚህ ዋተር ሞለኪል ኢዝ ጆይንድ ባይ ሃይድሮጅን ቦንድ። ስለዚህ በእነዚህ በሃይድሮጅን እና በኦክሲጅን ሞለኪሎች መካከል ያለው ቦንድ ሃይድሮጅን ቦንድ ይባላል። ሶ ዴር ኢዝ ዛት ኢዝ ፕላስ ዲሶሴት በምናደርግበት ደግሞ ፕላስ አይሆን እና ማይነስ አይሆን ሪሊዝ ያደርጋሉ። ሶ ወተር ኢዝ ናውን አዝ ዛት ኢዝ ፖላር ሞለኪውል ቱ ሚን ዳት ዛት ኢዝ ወተር ኢዝ ፖላር ዴር ኢዝ አንኢኳል የሆነ የኤሌክትሮን ዲስትሪቢዩሽን በሃይድሮጅን እና በኦክሲጅን መካከል አለ ማለት ነው። ለምሳሌ እዚህ ውስጥ በቢከር ውስጥ ለምሳሌ ውሃ ብናደርግ እዚህ ውስጥ ያለ ወተር ሞለኪውል አንድ ወተር ሞለኪውል ከሌላ ወተር ሞለኪውል ጋር በሃይድሮጅን ቦንድ ሊንክድ የሆነ ነው። ፕላስ የሲንግል ወተር ሞለኪውል ብንወስድ ሃይድሮጅን እና ኦክሲጅን ሊንክድ የሆነው በሃይድሮጅን ቦንድ ነው። ሶ ዲስ ክሬትስ ዛት ኢዝ ሰም ሶርትስ ኦፍ ዚ ስቲኪ ውሃ ኦልሞስት የተወሰነ የማጣበቅ ባህሪ አለው ማለት ነው። ሶ ኢፍ ዩ ጀስት ቴክ ዛት ኢዝ ዲሶሲሽን ዲሶሲየት በምናደርግበት ጊዜ ለምሳሌ ውሃ ዲሶሲየት ሲሆን ወደ ሁለት አዮኖች ሪሊዝ ይሆናል ብለን አንደኛው ሃይድሮጅን ፕላስ ነው፣ ፕላስ ኦኤች ማይነስ። ስለዚህ ወደ አሲድ እና ወደ ቤዝ ነው። ሃይድሮጅን ስንል ወይም ፕላስ ወይም አሲድ ስንል በሌላ አባባል ምን ማለት ነው? በውሃ ዲሶሲየት ሲሆኑ ሃይድሮጅን ፕላስን ሪሊዝ የሚያደርጉልን ከሆነ አሲድ ናቸው። ዲሶሲየት ስናደርጋቸው ደግሞ ኦኤች አዮን ወይም ኦኤች ማይነስ አይሆን ወይም ሃይድሮክሳይል አይሆንን ሪሊዝ የሚያደርጉልን ደግሞ ቤዞች ናቸው። ስለዚህ ውሃ ስፕሊት በሚሆንበት ጊዜ ሃይድሮጅን ፕላስ እና ኦኤች ማይነስን ሪሊዝ ያደርጋል። ስለዚህ ይሄኛው ውሃ ምንድነው ዊክ ነው። ዊክ ስለሆነ ምንድነው ኮምፕሊትሊ ዲሶሲየት ሊያደርግም ላያደርግም ይችላል። ስለዚህ ፕሮባቢሊቲ ነው ማለት ነው። ስትሮንግ ቤዝ የምንላቸው እንደ ሶዲየም ሃይድሮክሳይድ ለምሳሌ ብንወስድ ሶዲየም ፕላስ ፕላስ ኦኤች ማይነስ ኮምፕሊትሊ ዲሶሲየት ያደርጋሉ። ወደ ያዙት አይሆን ስፕሊት ይሆናል ማለት ነው። ነገር ግን ውሃ ስፕሊት ሊሆንም ላይሆንም ይችላል። ፎር ኤግዛምፕል ዴር ኢዝ ዛት ኢዝ አ ቻንስ ዛት ኢዝ አ ፕሮባቢሊቲ ሜቢ ወተር ወይም ኤችቶ ወደ ሃይድሮጅን እና ወደ ኦኤች ማይነስ ኮንቨርት ወይም ስፕሊት ሲሆን ሜቢ የሃይድሮጅን ኮንሰንትሬሽን እና የኦኤች ኮንሰንትሬሽን እኩል ሊሆን ይችላል። በዚህ ጊዜ ፒኤቹ 7 ይሆናል። ፒኤቹ 7 ሲሆን ደግሞ ዘዋተር ኢዝ ኒውትራል ነው ማለት ነው። ዲሶሴት በሚሆንበት ጊዜ ሌላ ኦፖርቹኒቲ ወይም ፕሮባቢሊቲ ምንድን ነው? ኮንሰንትሬሽን ኦፍ ሃይድሮጅን ፕላስ ሃይድሮጅን ፕላስ እንል የአሲዱ ማለት ነው ማች ግሬተር ዛን ዛት ኦፍ ዘ ኮንሰንትሬሽን ኦፍ ኦኤች ማይነስ ከኦኤቹ ማይነስ ወይም ከቤዙ ይበልጣል። ስለዚህ የሚበልጥ ከሆነ ደግሞ ፒኤቹ ሌስ ዛን 7 ይሆናል። ፒኤቹ ሌስ ዛን 7 ከሆነ ደግሞ ወተር አሲዲክ የሆነ ወተር ነው ማለት ነው። ኢናዘር ወይ አናዘር ፕሮባቢሊቲ ምንድን ነው? ሜቢ ሃይድሮጅን ፕላስ ደግሞ ከኦኤች ማይነስ ሌዛን ሊሆን ይችላል። ይህ ማለት ኦኤች ማይነሱ ወይም የቤዙ ከሃይድሮጅኑ ወይም ከአሲዱ ይበልጣል ማለት ነው። ከአሲዱ ከበለጠ ቤዞች ደግሞ ምናላቸው ፒኤቻቸው ግሬተር ዛን ሰብን ነው። ሶ ዘ ዋተር ኢዝ ናውን አዝ ቤዚክ ይሆናል ማለት ነው።
ለምን 7 ሆነ ለምን ሌዛን ወይ ግሬተር ዛን 7 ሆነ የሚለውን ስናይ ለምሳሌ እንይ for example neutral ለምን እንደመጣ for example if you just take that is a kw constant ወይ የውሃ constant የምንለው that is kw constant of water 1 times 10 to the power of minus 14 ነው ይሄ fixed የሆነ የውሃ value ወይ constant value ነው ስለዚህ ይሄ almost the hydrogen concentration እና the oh concentration equal ወይ ደግሞ equal ወደ ሆነ split አደረገ ካልን ምን ማለት ነው maybe the concentration of hydrogen is equal to the concentration of oh minus ስለዚህ 10 to the power of minus 14 ወደ ማን ይቀየራል ማለት ነው 10 to the power of minus 7 is equal to 10 to the power of minus 7 that is oh and hydrogen equal ይሆናል ማለት ነው so ph ን calculate የምናደርገው ደግሞ ph እንዴት እናደርጋለን ph minus logarithm of the concentration of hydrogen plus ማለት ነው ስለዚህ በዚህ ወይ እናደርገው almost hydrogen ቦታ ላይ 10 to the power of minus 7 ብናመጣ ምን ይሆናል that is ph is equal to minus logarithm of what 10 to the power of minus 7 ይሆናል ማለት ነው ስለዚህ minus 7 ከሆነ ለምሳሌ logarithm of x square ምን ማለት ነው 2 times logarithm of x ማለት ነው so በዚህ ወይ ምን ይሆናል ማለት ነው minus 7 power ስለሆነ ወደዚህ ይሄዳል then minus 7 into minus log of 10 ይሆናል ማለት ነው log 10 ማለት ደግሞ 1 ማለት ነው ስለዚህ log 10 1 ከሆነ ስንት ይሆናል ማለት ነው that is minus 7 minus 7 እዚህ ጋር minus አለን minus minus plus ይሆናል so 7 times 1 ph is equal to 7 ይሆናል ስለዚህ 7 ከመጣ የphu ስንት ይሆናል ማለት ነው water is neutral ወይ pure ነው ማለት ነው ስለዚህ አብዛኛው ታሽጎ የሚሸጡ ውሃ ላይ ph is equal to 7 የሚለው pure water ነው ወይም ደግሞ ንጹህ ውሃ ነው ለማለት ነው ph 7 ሲመጣ ለማለት ነው እንጂ የታሸገው ውሃ ላይ 7 ስለሚል ንጹህ ነው ማለት ሳይሆን ph-አቸው 7 ሲሉ pure ነው ለማለት የታሰበ ነው ማለት so let's see that is a special property of water special property of waterን በምናይበት ጊዜ ውሃ አምስት special የሆኑ ባህሪያቶች አሉ ከሌሎች ሞለኪውሎች በተለየ ማለት አንደኛው cohesion and adhesion ነው cohesion and adhesion ሁለተኛው good or universal solvent ናቸው ውሃ and the other one that is based on density water is lower denser than that of solid ከ solid በdensity low የሆነ density አላቸው the other one that is the fourth one high specific heat capacity ያላቸው and the fifth one high heat of vaporization አላቸው so እነዚህ ምንድናቸው that is a unique or special property of water የምንላቸው ነው ማለት ነው so let us see one by one ለምሳሌ cohesion እና adhesion ስንል ምን ማለታችን ነው ምን አይነት role ይሰጣል ስንል for example if you just take that is a cohesion cohesion ማለት the attraction between water molecule ማለት ነው አንድ water molecule ከሌላ water molecule ጋራ interact የሚያደርገው ማለት ነው ይሄ ማለት ምን ማለት ነው በሌላ አባባል that means water molecule plus water molecule or and ውሃ ከሌላ ውሃ ጋር አትራክት ያደርጋል በhydrogen bond እንደገና ከሌላኛ water molecule ጋራ እንደገና ሁንም ከሌላኛ water molecule ጋራ bond ያደርጋል በዚህ ጊዜ ምንድነው that creates that is surface tension surface tension ይፈጠራል ማለት ነው ይሄ surface tension ደግሞ some sorts of energy ወይም ደግሞ weak bond ቢሆን በhydrogen bond ሲያዝ some sorts of that is creates that is the surface tension which is important for some sorts of insect as you observe on here some sort of insect can just walk on the surface of water without sinking ስለዚህ ልክ እዚህ ጋር እንደምናያቸው ያሉ ኢንሴክቶች exert ከሚያደርጉት force የሃይድሮጅን በውሃ interact ባደረገበት መካከል የተፈጠረው energy ከኢንሴክቱ energy high ስለሆነ sink ሳይሆኑ ወይም ወደው ሳይሰጥሙ just walk ማድረግ ይችላሉ ማለት ነው ይሄኛው cohesion ነው adhesion ስንል ምን ማለታችን ነው that is attraction between water molecule to another substance or molecule ማለት ነው ውሃ ከሌላ molecule ጋር ደግሞ interact ሲያደርግ ይሄ ምን እንለዋለን adhesion እንለዋለን ምን አይነት molecules ናቸው other molecule የምንለው ስንል for example by capillary reaction move ሊያደርግ ይችላል for example using that straw or xylem tube ፕላንቶች ለምሳሌ የፕላንቶች ውሃ ግራውንድ ላይ ነው የሚገኘው ስለዚህ ፎቶሲንቴሲስ የሚካሄድ ለምሳሌ ሊፍ ላይ ነው ስለዚህ ሊፍ ላይ ፎቶሲንቴሲስ ሲካሄድ የፎቶሲንቴሲስ ኬሚካል ሪአክሽን ደግሞ ካርቦን ዳይኦክሳይድ ፕላስ ዋተር ጊቭ አስ ግሉኮስ ፕላስ ኦክሲጅን ነው ስለዚህ ዋተር ከሩት ወይም በሩታቸው አማካኝነት ኦልሞስት ከግራውንድ እንዴት አብዞርብ ያደርጋሉ ስንል ቤዝድ ኦን ዛት ኢዝ ዘይለም ቲዩብ ኦር አድሄዥን ፎርስ ነው በአድሄዥን ፎርስ አማካኝነት በዛይለም ቲዩብ ውሃ ሙቪ ያደርጋል ሶ ዜር ኢዝ አትራክሽን ቢትዊን ዛት ኢዝ ዘይለም ቲዩብ ቱ ዛት ኦፍ ዋተር በውሃና በዛይለም ቲዩብ መካከል ያለ ኢንተራክሽን adhesion ይባላል ማለት ነው ለምሳሌ እዚህ ጋር እንደምናየው ለምሳሌ በስትሮው ውሃ መጠጣት እንችላለን so there is the interaction between that is the water to that is the capillary tube or that is the straw ማለት ነው በስትሮው ስንጠጣ ምንድነው attraction አለ ወይም ደግሞ interaction አለ ማለት ነው ለምሳሌ solid የሆነ ነገር ለምሳሌ በዚህ ወይ በስትሮው መጠጣት ወይም ደግሞ take ማድረግ አንችልም so this is that is a special property of water
So the other one, universal solvent ናቸው ወይም good solvent ስንል almost water good solvent ያሳለው አንደኛ polar ስለሆነ ነው polar molecule መሆኑ አንደኛ good solvent እንዲሆን አድርጎታል ያ ማለት the majority of polar molecule is dissolved in water. ስለዚህ dissolve ስንል ምንድነው like dissolve like principle follow መደረግ ያለበት like dissolve like principle ምንድነው የሚለው polar molecule is dissolved in polar solvent and non polar molecule is dissolved in non polar solvent. ስለዚህ almost majority of polar molecules ስናይ በውሃ ይሟሟሉ ከሌሎች solventዎች በተሻለ ማለት ነው። ስለዚህ ለምሳሌ እና ሳልትን ብንወስድ ፕሮቲን ለምሳሌ ሳልት እዚህ ጋር በውሃ ይሟሟል ፕሮቲን በውሃ ይሟሟል። ይሄ ብቻ ሳይሆን even the cell membrane structure ሁለት structureዎች አሉት። እዚህ ጋር እንደምናየው አንደኛው hydrophilic ነው the other one hydrophobic ነው። hydro ስንል ውሃ ማለታችን ነው ወይም water felix እንደ ደግሞ love want need ማለት ነው። ስለዚህ water loving region ነው። ስለዚህ ይሄኛው hydrophilic ወይም head የሆነው part በውሃ dissolve መሆን ይችላል። but hydrophobic one hydro ስንል ውሃ ወይም ደግሞ water ማለታችን ነው። phobic ስንል phobia phobia ማለት ጠላለው አልወድም ወይም ደግሞ fear or tearing ማለት ነው። that is lipid dissolve የሚሆን ነው። so basically that is the hydrophilic parts of the cell membrane also dissolving water. ስለዚህ ከሌላ ስናወዳድረው ውሃ majority of polar molecules በውሃ dissolve ይሆናሉ ማለት ነው። the third one that is the water is lower denser than solid. ከ solid state ስናይ በdensity low ነው ያ ማለት ትንሽዬ ጣጣር ወይም ደግሞ ድንጋይ ነገር ለምሳሌ ወደ ውሃ ብንወረው immediately ወደ bottom ላይ sink ይሆናል። ይሄ ማለት densityው የsolidው density ከውሃ ስለሚበልጥ ነው ማለት ነው። but in special case that of ice. ስለዚህ ውሃ ብቻኛው ሞለኪውል ነው በሶስቱ physical stateዎች የሚገኝ ብቻኛው ሞለኪውል ነው። አንደኛ በsolid ይገኛል in the forms of ice ማለት ነው ወይም በበረዶ በረዶ solid ነው። እንደገና በliquid form ይገኛል that is normal water and the gas form ይገኛል that is in the forms of that is steam ማለት steam. ስለዚህ special case ice ለምሳሌ solid ነው ከsolid ደግሞ ደንሲቲያቸው low ነው ካልን special case ደግሞ ice solid ቢሆንም በውሃ ላይ float ነው የሚሆነው. ስለዚህ the density of ice is that is lower than that of water ማለት ወይም የውሃ ከአይሱ ይበልጣል. ይሄ special case ነው. እንዴት ነው almost ወደ በረዶ ተቀየረ ምንድነው hydrogen bond almost crystal form ሲያደርጉ በዚህ ጊዜ that is water becomes that is forms ice. ምን ጥቅም አለው ice float ማድረጉ ስንል ሁለት basic functionዎች አሉት። አንደኛ እንደ insulator ወይም ደግሞ እንደ blanket ስለሚያገለግል በውሃ ውስጥ ለሚኖሩ organismዎች ለሰርቫይቫል ሴፍ ነው አንድ። ሁለተኛ that means the water cycle ለማካሄድ ice float መሆኑ ሴፍ ይሆናል. so this is that is the importance of the ice that floats on the surface of water. The other property is high specific heat capacity. ውሃ ምንድነው high specific heat capacity ያለው ስንል ምን ማለታችን ነው ለምን ይጠቅማል የሚለውን ስናይ ለምሳሌ እዚህ ጋር አንድ ውሃ አድርገን ለምሳሌ ስቶቭ ላይ ብንጥል ቶሎ አይሞቅም ቶሎ አይቀዘቅዝም። ስለዚህ ይሄ ምን ማለት ነው that is the water can resist the change in temperature. የ temperature change resist ያደርጋል ማለት ነው ያ ማለት the water absorbs and releases heat very slowly ማለት ነው። ለምሳሌ መሬት ቶሎ ይቀዘቅዛል ቶሎ ይሞቃል ይሄ አይነት ፕሮፐርቲ ውሃ ላይ የለም። ስለዚህ ውሃ ምንድነው ቶሎ አይሞቅም ቶሎ አይቀዘቅዝም ይሄ ፕሮፐርቲ ምን ይባላል high specific heat capacity ይባላል። ስለዚህ ይሄ በመኖሩ ውሃ ይሄ አይነት ባህሪ ያለው ለምን ይጠቅማል ስንል አንደኛ ስቲዲ የሆነ environment ወይም constant የሆነ environment almost እንዲኖር ያደርጋል። external environmentው fluctuate ወይም ደግሞ ባህሪ ቢያደርግ በተመሳሳይ ስቲዲ ወይም ደግሞ constant ሆኖ እንዲቆይ ያደርጋል። ይሄ ለምን ይጠቅማል ስንል that is important for to run that is the metabolism process is normal or steady metabolism process ወይም ደግሞ ይሄኛው reaction ሴፍ ሆኖ እንዲካሄድ ያደርግልናል። ስለዚህ ለሜታቦሊዝም የሚያገለግለው የዋተር ፕሮፐርቲ high specific heat capacity ይባላል። the other one that is high heat of vaporization. ውሃ high heat of vaporization አለው ስንል ምን ማለታችን ነው ለምሳሌ በጣም ከባድ ስራ ስንሰራ ወይም ደግሞ ረጅም መንገድ ብንሄድ ላብ ያልበናል። ስለዚህ ከተወሰነ ጊዜ በኋላ almost ይሄ ላብ that is sweet ነው some sort of water አለው ስለዚህ ይሄ ኩል በሚሆንበት ጊዜ ወደ ኖርማል እንመጣለን። so this is that is heat of vaporization ወይም vapor ስንል water በሊኩዊድ ስቴት የነበረው ወደ ጋዝ ኮንቨርት ሲሆን ሃይድሮጅን ቦንድን ብሬክ ለማድረግ ኤነርጂ ያስፈልጋል። ስለዚህ ይሄኛው ኤነርጂ almost break ከሆነ በኋላ evaporate ያደርገው water እንደምን ያገለግልናል environmentን ወይም ደግሞ surface-ን cool እንዲሆን ያደርገዋል። ይሄ cool ከሆነ ደግሞ ለኩሊንግ ሲስተም ያገለግላል። ኩሊንግ ሲስተም በሌላ አባባል ምንድነው internal እና external የሆነው body temperature maintain ለማድረግ ያገለግላል። so this is important for that is the homeostasis maintaining internal body temperature. የኢንተርናል ወይም ደግሞ የኛ የሰውነታችን የውስጥ body temperature
የውጭ ፍላክቸው ሲያርግ ሲሞቅ እንዳይሞቅ ውስጥ የውጭ ያለው ኢንቫይሮንመንት ሲቀዘቅዝ እንዳይቀዘቅዝ ወይም ደግሞ ኮንስታንት እንዲሆን ያደርጋል ማለት ነው። ዚስ ኢዝ ሃይ ሂት ኦፍ ቫፖራይዜሽን የምንለው የውሃ ባህሪ ወይም ፕሮፐርቲ ነው። ስለዚህ ይሄ አጠቃላይ ስለ ውሃ ያለው ፕሮፐርቲ እዚህ ላይ ያበቃል። አሁን የተወሰኑ ጥያቄዎች ይሰጣችኋል። እነሱን ጥያቄዎች እንደተለመደው ጥያቄዎቹን ሰርታችሁ ኮመንት ላይ መልሳችሁ ማስቀመጥ ትችላላችሁ። ሶ ፍሮም ዘ ኮስቲን ናምበር 1 water is not found in the forms of a solid, b liquid, c gas, d none. Question number 2, which property of the water results metabolism run normally? a high specific heat capacity, b universal solvent, d c cohesion and adhesion, d high heat of vaporization. Question number 3, which property of the water used for homeostasis? a low dense than solid, b universal solvent, c cohesion and adhesion, d high heat of vaporization.